ሰጥ ይባላለሁ። በደራ ወረዳ የወደቱ ገዳሚ የሰብል ልማት ባለሙያ ነኝ። እኛ ወረዳ የኮምፖስት አዘጋጃጀት ችግር ስላለበት ይህም ሲባል አርሶ አደሩ ሳይንሱን መሰረት ስላደረገ የኮምፖስት አዘገጃጀት ስለሆነ ዛሬው ዕለት ግን ከምድር በታች በአቶ ዘላለም ማሳ ላይ መጀመሪያው እስከ መጨረሻው የኮምፖስት አዘገጃጀት እናያለን። ተከታተሉን። ቀጥታ ወደ አቶ ዘላለም ማሳ ሰላም አራቻው ዋው ደስ ይላል። በቃ እኔን ቀድማችሁ እንደርሳችኋለኝ። ያው ደስ ይላል። ጉርጓዱም አጀማመራችሁ ጥሩ ነው። አቶ ዘላለም ያው በዛሬው ዕለት ካንተ ማሳ ላይ ከምድር በታች ኮምፖስት ለማዘጋጀት ቀጠሮ ይዘን ነበር። እኔም ያው በቀጠሮ የመሰረት መጥቻለሁ። አንተም ደግሞ ከአጋጆች ጋር አብረ ተገንታነኝ ያው ለመማር ዝግጁና ያው በቀጠርሽና በቀጠሮ መሰረት እኛም ያው ተዘጋጅተን እየጠበቅን ነው። ለመማርም ፈቃደኛ ነን። ዛሬው ዕለት ያው ከምድር በታች ኮምፖስት ልናዘጋጅ ነው። ከምድር በታች ኮምፖስት ለማዘጋጀት መጀመሪያ ላይ የምናከናውናቸው ቅድመ ዝግጅቶች አሉ። አንደኛው ያው ቦታ መረጣ ነው። ቦታ መረጣ ስንባል ያው ከምድር በታች ኮምፖስት ለማዘጋጀት ያው ጥላ ስር መሆን አለበት። ሁለተኛው ደግሞ ቁሳቁስ ማዘጋጀት አለብን። ሶስተኛው ደግሞ አስፈላጊውን ቅድመ ዝግጅት ማዘጋጀት አለብን። ያው አንተ ደስ የሚለው ነገር ያው ቦታን የመረጥከው ያው ጥላ ስር ነው። ያው ደስ ይላል። አቶ ዘላለም ለተነጋገር ነው አዘጋጅ ያልኩን የልማት መሳሪያና ቁሳቁስ ነው የምናየው። ያው እሺ እንደተነጋገር ነው አቶ ዘላለም፣ ምድር በታች ኮምፖስት ለማዘጋጀት ያው ስፋቱን 1 ሜትር፣ ጥልቀቱን 1 ሜትር፣ እርዝመቱን ደግሞ ከ1.5 ሜትር በላይ መሆን እንዳለበትኝ የምንለካበት ነው። በመቀጠል ደግሞ ያው ይህንን ከምድር በታች ኮምፖስት ስናዘጋጅ ችካል ያስፈልገናል። ያው ችካሉ ደግሞ ይሄውነተኝ። በመቀጠል ደግሞ ወጥሮ እንዲይዝልን 1 ሜትር በ1 ሜትር መሆኑን ለመለየት ያው ይሄ ደግሞ የምንወጥርበት ገመድ ነው። ይሄ ደግሞ ያው ችካሎችን መጥረቢያ ነው። ችካሎችን የምንከረክምበት የምንቆርጥበት መሳሪያ ነው። ይሄ ደግሞ አዷማ ያው 1 ሜትር በጥልቀቱ 1 ሜትር እርዝመቱ ከ1.5 ሜትር በላይና ስፋቱ 1 ሜትር የሆነን የኮምፖስት ጉድጓድ ቆፍረን የምናዘጋጅበት ነው። ይሄ ደግሞ አከፋው ደግሞ ጉድጓዱ ስንቆፍር አፈሩን የምናወጣበት የልማት መሳሪያ ነው። ይሄ ደግሞ ሜትር፣ አርሶ አደሩ ብዙን ጊዜ ሜትር ስለማያውቅ ያው በሜትር ለክተን በዚህ የኮምፖስት አደራደርን የምናሳይበት ነው። እነዚህ ሁለት እንጨቶች አሉ። እነዚህ እንጨቶች አንደኛው እንጨት የሙቀት መለኪያውን የምንለካበት ነው። አንደኛውን እንጨት ደግሞ ያው ኮምፖስቱ ተብላልቷል አልተብላላም፣ ውሃ ያስፈልገዋል አያስፈልገውም ብለን የምንአይበት መሳሪያ ናቸው። በተጨማሪ ያጭዱ ለቅጠላቅጠል አረንጓዴ ቅጠላቅጠል መቆራረጫ ነው። ስለዚህ ጥሩ አዘጋጅታን ማለት ነው። አቶ ዘላለም እሺ፣ አመሰግናለሁ። ቁሳቁስ አቅርብ ያልኩንም አቅርብ ብያለሁ። ደስ ይላል አቅርበልኛል። ይሄን ገለባ ነው፣ በስር የምናደርገው ነው። ቀጥሎ የሚያስፈልገው ቁሳቁስ ያው የከብት ፍግ ነው። ሌላኛው ያዘጋጀው ቁሳቁስ ያው የጫካ ፈር ይሄው። ሌላኛው ያዘጋጀው ቁሳቁስ ያው አመድ እንዳልኩት እንደተነጋገር ነው። አመድ አዘጋጅታ ነኝ። ሌላኛው ቁሳቁስ ያው አረንጓዴ ቅጠላቅጠል ያስፈልጋለኝ። አረንጓዴ ቅጠላቅጠሉንም በዚህ መልኩ አዘጋጅተልናል። ያው አቅርቢ ያልሽኝ ሁሉን ነገር አቅርቢ ያለው። ኮምፖስት ማለት ምን ማለት ነው? ያኛው ማዳበሪያስ ለውጡ ምንድን ነው? ሙስ ምንድን ነው ለማለት ነው። ያው ሁለት አይነት የማዳበሪያ አይነት አለ፣ ሰው ሰራሽና የተፈጥሮ ማዳበሪያ አለ። ሰው ሰራሽ የምንለው ኤንፒኤስ ቢና ዩሪያ ነው። የተፈጥሮ ማዳበሪያ የምንለው የኛ ኮምፖስት ነው። ያው ኮምፖስት ማለት በአካባቢ ቁሳቁስ የምናዘጋጀው ማለት ነው። ኮምፖስት የሚጠቅመው አንደኛ ወጭን ይቀንሳል፣ እኛ ደግሞ የአፈር ለምነትን ይጠብቃል። ደራ ወረዳ አብዛኛው የአሲዳማ አፈር ተጠቂ ነው። ይህም ሲባል ኮምፖስት ማለት ነው አሲዳማ አፈርን ለማከም ይረዳናል። ሶስተኛው ደግሞ
ምርትና ምርታማነትን እንዲጨምር ያደርጋልና የኮምፖስት ጥቅሙ ይሄ ነው። እሺ ያው የጠየቁትን ጥያቄ መልሰልሽልኛል። እንግዲህ ያው አዘገጃጀቱ እንዴት እንደሆነ አስረጅነና ወደ ስራ እንግባ። ቆፍር ባልኩ መሰረት ፋቱን ከዚህ እስከዚህ 1 ሜትር ህዳ ነኝ ቆፍራን ደስ ይላልኝ። ጥልቀቱ ደግሞ ከዚህ እስከዚህ ደግሞ 1 ሜትር ገብታ ነኝ ደስ ይላል። አንቀረብኩ ግባት መሰረት ያው ስፋቱንም እስከዚህ 3 ሜትር አዘጋጅታ ነኝ። እሻቶ ዘላለም ያው እናመሰግናለን። አሁን ቀጥታ የምንገበው ወደ ኮምፖስቱ አደራደር ነው። በመጀመሪያ ግን ያው ይችን ጨት መተከል አለበት። እቺ ጨት የምትተከለው ምንድነው ጥቅሙ? የሙቀት መለኪያ ነው። የሙቀት መለኪያ ለምንድነው የሚያገለግለው? ያው በየሶስት ቀኑ ሙቀቱን እንለካለን። ይሄ ምንድነው? ያው ኮምፖስቱ ሙቀት ካለው ውሃ መጨመር ስላለበትኝ ያው በየሶስት ቀኑ እየታየ የሙቀቱ መጠን እየታየ በየሶስት ቀኑ ውሃ ይጨመርበታልኝ። አሁን ግን ክረምት ላይ ስለሆነ ያው ውሃን ጨምርን። አሁን አቶ ዘላለም እሷን የሙቀት መለኪያ ከሷ ላይ ቆፍርና ተከልልኝማ። እሺ ከዚህ በመቀጠል ያው የሙቀቷ መለኪያ ተተከላልናለች። በመቀጠል ምን ሄደው ወደ ገለባው ነው። ይሄ ገለባ ያው እዚህ ላይ ቀርባለኝ። አቶ ዘላለም ና ከዚህ ላይ እንበልና መጀመሪያ ላይ ስንደረድር በ20 ሴንቲሜትር እንደረድራለን። ይሄው ገለባውን አሁን እየደረደርን ነው። ይሄም የሚጠቅመው ምንድነው? ካፈሩ ጋር ኮምፖስቱን ስንደረድር ካፈሩ ጋራ እንዳይገናኝ ይሄ ገለባው ለዛ ይጠቅመናልኝና ዋናው ጥቅሙ ኮምፖስቱ ካፈሩ ጋራ እንዳይገናኝ ነው የሚረዳን። እዚህ በ20 ሴንቲሜትር አሁን እየደረደርን ነው። አብዛኛው አርሶ አደር ሜትር ስለማያውቀኝ ከዚች እስከዚች 20 ሴንቲሜትር ነው። ያው ገለባውን 20 ሴንቲሜትር እያደረግን ነው። ገለባ ግን ስንጨምር ያው የጤፍ ገለባ መሆን የለበትም። የማሽላ ገለባ ማለት የበቆሎ ገለባና የዳጉሳ ገለባ ነው የሚያስፈልግ። ከዛ ውጭ ደግሞ የገብስ ገለባ፣ የጤፍ ገለባ ከስር መደርደር የለበትም። ምክንያቱም የጤፍ ገለባ ያው ብዙን ጊዜ የማይበሰብስ ጤፍ ገለባ አይመከርም። አሁን እኛ ግን እያደረግነው ያለ ነው የዳጉሳ ገለባ ነው። የዳጉሳ ገለባን በ20 ሴንቲሜትር አሁን ደርድረና ነኝ። በመቀጠል ወደ አረንጓዴ ቅጠላ ቅጠል እንዳለን። እሺ አረንጓዴ ቅጠላ ቅጠል እስኪ አቶ ዘላለም አቅርብልን። ጣ የምንደረድረው አረንጓዴ ቅጠላ ቅጠል ነው። አረንጓዴ ቅጠላ ቅጠል የምንደረድረው በ15 ሴንቲሜትር ነው። ይሄውም አርሶ አደር ሜትር ስለማያገኝ ያው ትናንትና በተነጋገርነው መሰረት ከዚህ ላይ እንትን ብለናልኝ። ያው አቶ ዘላለም አምጣና አረንጓዴ ቅጠላ ቅጠል ነው። አረንጓዴ ቅጠላ ቅጠል ለምንድን ነው የሚያገለግለው ሲባል ይሄ ምንድነው ናይትሮጅን ፊክሴሽን እንዲያደርግ ነው የሚጠቅመን። ስለዚህ አረንጓዴ ቅጠላ ቅጠል ለግድ ለኮምፖስት አስፈላጊ ስለሆነ በ15 ሴንቲሜትር መደርደር አለብን። ያው አረንጓዴ ቅጠላ ቅጠል አሁን እየደረደርን ነው በ15 ሴንቲሜትር። እየገባ ነው አቶ ዘላለም እንዴት ነው? እየገባ ነው። ጥቅሙም እንዴት እንደሆነ እየገባ ነው። እየተማርከው ነው። በቃ ደስ ይላልኝ። ሴንቲሜትር ደርሰና ነኝ። ያው ቅጠላ ቅጠሉን 15 ሴንቲሜትር ላይ ደርድረና ነኝ። አሁን ቀጥታ የምንሄደው ወደ ከብት ፍግ ነው። ከብት ፍግ ደግሞ በ2 ሴንቲሜትር በስሱ እንደረድራለን። የከብት ፍግ የሚያገለግለው ጥቅሙ ምንድን ነው? አንደኛ እንዲብላላና እንዲበሰብስ ነው የሚጠቅመን። ምክንያቱም አረንጓዴ ቅጠላ ቅጠሉ ጋራ የከብት ፍጉ ሲደረግ ይበሰብስ ነው የሚጠቅመን። አሁን በ2 ሴንቲሜትር የከብት ፍጉን እንደረድራለን። በአካፋ ወደዚህ በሉልኝ። በመቀጠል ያው የከብት እበት ነው ፍግ እያደረግነው ያለ ነው። የከብት እበት የሚያገለግለው እንዲብላላና እንዲበሰብስ ረዳና ላይ አሁን ቀጥታ በስሱ 2 ሴንቲሜትር የከብት ፍግ እናለብሳለን። ነው መሰረት ያው የከብት ፍጉን በ2 ሴንቲሜትር ጨርሰና ነኝ።
በመቀጠል የምንሄደው ወደ አመድ ነው ያው አመዱን አቅርባቻኔ አመዱም የሚደረደረው በ2 ሴንቲሜትር ነው ያመድ ጥቅም ምንድነው ብትል በውስጡ ካልሽየምና ማግኒዥየም የሚባል ንጥረ ነገር ስላለው ማንኛውም መሬት ደግሞ የካልሽየምና የማግኒዥየም ንጥረ ነገር እጥረት ስላለው ስለዚህ አፈሩ የሚረዳው በውስጡ ካልሽየምና ማግኒዥየም ስላለው እሱ ከኮምፖስት ጋር ሲዘጋጅ ጥቅም ስለሚኖረው ነው አሁን በ2 ሴንቲሜትር አመዱን እንደረድራለን ያው ደርድሩ ታከም ሰኝ ስታንገላታይ ደስም ይለኝ ትገዳይ ገዳይ ገዳይ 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 ትገዳይ ገዳይ አሁን እሺ አመዱን አርጋችሁ ጨርሳችኋል አይ ታይም እንሄደው ወደ አፈሩ ነው አፈር የጫካ አፈር አቅርበና ነኝ 2 ሴንቲሜትር እየደረደርን ነው የምንገኘው አሁን አፈሩ የሚጠቅመው በውስጡ ረቂቅ ብዙ ረቂቅ ተዋሲያን ስላሉተኝ እነሱን ያው ካፈሩ ጋራ ከኮምፖስቱ ጋራ ለማስተዋወቅ ነው ስለዚህ የጫካ አፈር የሚጠቅመው ለዛ ነው አሁን በ2 ሴንቲሜትር እንደረድራለን ቀጥታ ወደ አደራደሩ እንደዳለን እሺ ከዚህ በተጨማሪ ሌላ አፈር ዝም ብለን ቆፍረን የማን ጨምርበት ምክንያት የጫካ አፈር የተፈለገበት ምክንያት ያው የጫካ አፈር ማለት በኒውትሪየንት የበለጸገ ስለሆነ ያው ለኮምፖስቱ አስፈላጊ ነውና ማድረግ ያለብን የጫካ አፈር ነው እንጂ ሌላ አፈር መጠቀም የለብንም ዘላለም እየገባ ነው እንዴት ነው አደራደራችን እንዴት ነው እየገባ ነው ተውቶኛል በደንብ ነው እየገባ አረ በቃ እሺ ደስ ይላልኝ ቻቶ ዘላለም ያው እስከ አፈሩ ድረስ ደድረና ነኝ እንዴት እንደደረደርነ እስኪ ያለውን ነገር ከመጀመሪያው እስከ መጨረሻው እስኪ ደን ይነገረኝ የመጀመሪያው ባስተማርሽነ መሰረት ገለባ 20 ሴንቲሜትር ጨመርነ በመቀጠል ቀጠላ ቀጠል 15 ሴንቲሜትር ደግመኛ አበት 2 ሴንቲሜትር አዚያ አበቱ በላይ አመድ 2 ሴንቲሜትር ያመጨረሻ ፈር 2 ሴንቲሜትር ጨምረናል አሁን እንግዲህ ወደ አረንጓዴ ቀጠል ልንጀምር ነው ሁለተኛ ዙር ያው ገደሉ ስላልሞላልን እሺ አቶ ዘላለም ያው ሁለተኛ ዙር የኮምፖስት ጉድጓዱ ስላልሞላልን ሁለተኛ ዙር የኮምፖስት አደራደር እየገባን ነው ያው ሁለተኛ ዙር ኮምፖስት እንደረድር ገለባ አያስፈልገንም ከ15 ሴንቲሜትር ከአረንጓዴ ቀጠላ ቀጠል እንጀምራለን ያው አሁን 15 ሴንቲሜትር አረንጓዴ ቀጠላ ቀጠል ጨመርን ነው በመቀጠል የከፍት ፍጉንም 2 ሴንቲሜትር እንጨምራለን ከዛ በመቀጠል ደግሞ በዚሁ በተመሳሳይ ቀድም እንደደረደር ነው የእት አመድ እንጠቀማለን አዛ በመቀጠል ደግሞ መጨረሻ ላይ የጫካ አፈሩን በ2 ሴንቲሜትር እንጠቀማለን ይሄን እንጨት ያስፈልገናል ይሄን እንጨት የሚያስፈልገው ለምንድን ነው የአየር ዝውውር በውስጡ እንዲኖረው ያስፈልጋል የአየር ዝውውር ለምን ነው የሚጠቅመው ቶሎ ብሎ ያው እንዲብላላና እንዲበሰብስ ያደርጋል ስለዚህ የአየር ዝውውር ለማስፈልግ ይሄንን አሁን እዚህ ላይ እንጨትን ተክላለን ያው ስንተክለው ግን ቀጥ አድርገን አይደለም እንተክለው ደም አድርገን ነው እንተክለው አቶ ዘላለም አሁን ተከለው እቺ እንጨት የምትጠቅመው ያው የአየር ዝውውር በውስጡ እንዲኖረው ነው የአየር ዝውውር ማለት ያው ለኮምፖስቱ አየር እንዲገባ አየር መግባቱ ጥቅሙ ያው እንዲበሰብስና ቶሎ ብሎ እንዲብላላ ይረዳና ነው ስለዚህ ከመሃል ላይ ብናደርገው ልንረገጠው ስለምንችል ኮምፖስቱን ያው ከዳር በኩል አድርገን ገደም አድርገን ይችን እንጨት ያው እንተክላለን እንጨቲቱን ያው ተክለናል ነው ኮምፖስቱን ካዘጋጀን በኋላ ረግ ያለበት ጥንቃቄ ጎርፍ እንዳይገባበት አሁን መከታተል አለብህ ጎርፍ ወደዚህ የሚገባ ከሆነ ቦዩን ወደዛ መቅደድ አለብህ ሁለተኛ ደግሞ ከብት ከከብት ንክኪ ነፃ መሆን አለበት ይቺ መታጠር አለባት በሶስተኛ ደግሞ ኮምፖስቱ በጣም ሊሞቅ ስለሚችል በየሶስት ቀኑ ወደ ውስጥ በዚች በእንጨቷ መሰረት ሙቀቱን እየለካህ የሚገላበጠው በ21ኛው ቀን ነው ያው ስታገላብጥ ይሄ የሌኞን በኩል ወደዚህ ወደ ጎን ታስቀምጥና የስረኞን ወደዛ ጎን ታስቀምጥና እዛ መጨረሻ ላይ
ከላይ የነበረውን ከስር ታድርገዋለህ ከስር የነበረውን ከላይ አድርገህ ታስቀምጣለህ በ42ኛው ቀን ጣሆው በኋላ ኮምፖስቱን ጥላ ስር ነው የምታስቀምጠው መጨረሻ ላይ ወደ ማሳህ ወስደህ ከመዘራቱ ከወር በፊት በትነ ነው እንትን የምትለው ያቶ ዘላለም ያው በዛሬው ለት ከምድር በታች የኮምፖስት አዘገጃጀት ሁሉ ነገር ያው አይተናነኝ አንተም ያው ለሌሎች አርሶ አደሮች አራያ ሆነህ ሌሎችም አርሶ አደሮች ከምድር በታች ኮምፖስት እንዴት እንደሚዘጋጁ ማሳየት አለብህ ያው አዳምጥከኝ በጣም አመሰግናለሁ ሰላም ሙላብረሽ ነበ መዋልሽ በጣም እናመሰግናለን ሁሉሽ አይዟችሁ በርቱ ያው ሌላ ጊዜ እየመጣው አያችኋለሁ በሉ ሰላም ሁኑ እናንቺ ማንዳንድ ቀን እሺ እሺ መሬት በታች ኮምፖስት ለማዘጋጀት የሚተገበሩ ተግባራትን አንደኛው የማሳ መረጣ ነው የማሳ መረጣ ስንባል ጥላ ስር መሆን አለበት እና ጎርፍ የማይገባበት መሆን አለበት ሁለተኛ የትግበራ ነጥብ ያቆፋፈር ስርዓት ነው እሱም ወርዱ 1 ሜትር መሆን አለበት ጥልቀቱ 1 ሜትር መሆን አለበት እርዝመቱ ከ1.5 ሜትር ቢበልጥ ችግር የለውም ሶስተኛው የትግበራ ዘዴ አደራደር ዘዴ ነው ያድመራሌ ስንተክላለን እንጨት ስንተክል እሱ ምንድነው እንጨቱም ያገለግለው ያው የሙቀት መለኪያ ነው ሁለት ጀመራሌ ገለባ እናስቀምጣለን ገለባ ስናስቀምጥ በ20 ሴንቲሜትር ነው በ20 ሴንቲሜትር ካስቀምጥነው በኋላ ጠቅሙ ምንድነው ኮስቱ ካፈሩ ጋር እንዳይደባለቅ ይረዳናል ሁለተኛው ያደራደር ዘዴ አረንጓዴ ቅጠላቅጠል ነው አረንጓዴ ቅጠላቅጠል በ15 ሴንቲሜትር እናስቀምጣለን እሱም የሚረዳው አረንጓዴ ፊክሴሽን ስለሚያደርግ ለሱ ያገለግለናል ሶስተኛው ያደራደር ዘዴ አመድ ነው አመድ ደግሞ በውስጡ ካልሽየምና ማግኒዥየም የሚባሉ ንጥረ ነገሮች ስላሉ እሱ ይረዳናል አራተኛው ያደራደር ዘዴ የጫካፈር ነው ያጫካፈር ደግሞ በውስጡ የተለያዩ ኒውትሪየንት ስላሉተኝ ያው ሌላ አፈር መጨመር አንችልም የጫካፈር አድርገን ያው ኮምፖስቱን እንጨርሳለን በመጨረሻ ላይ መናገርን ፈልገው አርሶ አደሩ ያው ኮምፖስቱን በመዘጋጀት ምርትና ምርታማነትን እንዲሁም ያፈር ለምነትን በመጨመር ኮምፖስት እንዲያዘጋጅ ነው ለበለጠ መረጃ ያው በአካባቢ ያሉ የግብርና ባለሙያችን ያወያዩ ወይም ደግሞ 828 ላይ ይደውላሉ ስላዳመጣችሁኝ አመሰግናለሁ ሲራት ፎገራ ማክሰኝትን ፍራንት ሰሜን ጃና ሞራ አዲስ ዘመን ምራት ክብናት በረሳ ከናፍሩ አንዶሬን ሲያዩት የሚያሳዛ ታይቶ ማይጠገብ ድንግል ውበት ይዛ የጦር ሜዳ ሆነን የጎጆ አታዛ ጅምሩን ሳይጨርስ ያዘውን ጉዳይ ስንቱ ፋኖ